እኛ ተመችቶናል። እኛ አልጋችን አንጥፈን እንተኛለን። ብዙ ቤት ግን ልጅ አጣ፣ እናት ልጅ አጣች፣ አባት ቀባሪ አጣ። መንበርከክ የምንችል ሁሉ ተንበርክከን እንጸልያለን። ሁላችሁ በጌታ ፊት ይበቃናል በሚል ርዕስ ነው የምንጸልየው። ይበቃናል ጌታ ኢየሱስ። የመከራ ዘመኖችን ብዙ አሳልፈናል። ዛሬ ደግሞ ልጆቻችን በሞት እንዳይቀጡ ወንድም ወንድሙን መግደሉን ይበቃል ጌታ ኢየሱስ። በሰሜኑ ክልል ላይ ያለውን ነገር በቃ እንድትል እንፈልጋለን። እኛ ተመችቶናል። እኛ አልጋችን አንጥፈን እንተኛለን። ብዙ ቤት ግን ልጅ አጣ፣ እናት ልጅ አጣች፣ አባት ቀባሪ አጣ። እባክህን ይበቃል። የቃታ መሳብ ይበቃል። እግዚአብሔር ሆይ መሳሪያዎቻቸውን ወደ ማረሻ እቀይራለሁ ያልክ ጌታ መሳሪያዎቻቸውንም ወደ ማረሻ ቀየሩት እንደሚል ቃል እግዚአብሔር ሆይ ሰው በመሳሪያ ተመክቶ አይኖርም። አሁን የሀገሬን ጉዳይ በቃ እንድትል ጸልያለሁ። አትጨክን ጌታ ኢየሱስ። እናውቃለን የኃጢአታችን ውጤት ነው። እስራኤል ኃጢአትና በደልን ባደረገ ጊዜ አንተ ለጦርነት አሳልፈ ትሰጣቸዋለህ። በደል በበዛ ጊዜ ለአማሌቅም ሆነ ለአሶር አሳልፈ ትሰጣለህ። የበደላችን ጥግ እንደሆነ እናውቃለን። መሪዎች በድለናል፣ አባቶች በድለናል፣ ወጣቶች ባለስልጣኖች በድለናል፣ የቤተ ክርስቲያን አገልጋዮች በድለናል፣ የቤተ ክርስቲያን መሪዎች በድለናል፣ ባለሀብቶች በድለናል፣ ድሃዎች በድለናል፣ አስተማሪ ተማሪ በድላል፣ ነጋዴ ገዢ በድለናል። እግዚአብሔር ሆይ አሳዝነንሃል። ለብዙ ነገር ተዳርገናል። አባት ሆይ ዛሬ በቃ እንድትል እንፈልጋለን። እግዚአብሔር ሆይ ደም ማፍሰስ ይቁም። አንዱ ጋር ጥጋብ አንዱ ጋር ረሃብ አይሁን። በመሬት መንቀጥቀጥ አየነ፣ በንፋስ አየነ። ብዙ ትውልድ ሲያልቅ ተመልክተናል። በጎርፍ ብዙ ትውልድ ሲወሰድ አይተናል። አሁን ደግሞ ጌታ እግዚአብሔር ሆይ የቃታ መሳሳብ እንዲቆም እንለምንሃለን። አባት ሆይ በጌታ በኢየሱስ ክርስቶስ ስም ዝም እንዳትል እንለምንሃለን። ትውልድን የሚጨርስ ወጣቱን የሚጨርስ ያለ መግባባት ያለ መስማማት ቢኖር ዛሬ ከሰማይ በቃ እንድትል እንጸልያለን። እግዚአብሔር ሆይ ዛሬ በቃ እንድትል በክርስቶስ ኢየሱስ ስም እንለምንሃለን። የትኛውም የመንግስት አካላት ልቡ እንዲራራ፣ በጫካም ያሉ ልባቸው እንዲራራ፣ ትጥቅ የታጠቁ በሙሉ ልባቸው እንዲራራ፣ ሐዘን እንዲበቃ፣ እናት ልጇን እንድታገኝ፣ አባት ቀባሪ እንዲያገኝ፣ ወጣት እንዳያልቅ አቤቱ ከሰማይ እንድትነሳ እንጸልያለን። ካንተ ውጪ ለኢትዮጵያ አዳኝ የላትም። ካንተ ውጪ ለኢትዮጵያ ታዳጊ የላትም። የወንድማማቾችን መጋጨት፣ የወንድማማቾችን እርስ በርስ መገዳደል ማንም ዘመድ ሊያስታርቀው አይችልም። እግዚአብሔር ሆይ ቃየል አቤልን ገደለው። የሰላለም አምላክ እግዚአብሔር ሆይ ዛሬም ልክ እንደዛው ወንድም ወንድሙን በጭካኔ በሚገልበት በዚህ ሰዓት አንተ ከማደሪያ ተነስተህ ስለ አቤል ደም እንድትነቃ፣ የአቤል ደም ከምድር እንደጮኸ አንተን ከሰማያት እንዳነቃነቀ የወንድሞቻችን ደም ከማደሪያ እንዲያስነሳ እንጸልያለን። አቤቱ ምሕረት እንድታደርግልን ጸለይኩኝ። ቸርነት እንድታደርግልን ጸለይኩኝ። ወንዶችና ሴቶች ልጆችን በቃ እንድትላቸው፣ በድጋሚ ወደ ሐዘን እንዳይገቡ፣ ድጋሚ ሞት እንዳይሆናበት ይበቃል እንድትል የኔ አባት
በእስራኤል መካከል የሞት መልአክ ተነስቶ እስራኤላውያንን ሲጨርስ ሙሴ እንደ ካህኑን አሮንን ተነስ፣ ከመሠዊያው ላይ ማጥንትን አንሳ፣ ሂድ በሞት መካከል ባለው ግባ፣ የሞትን መልአክ በቃ በለው ተብሎ እንደተጻፈ እኛም እንደ ሙሴ መልእክትን ተቀበልን። እንደ አሮን እሳትን ይዘናል፣ ኢየሱስን ይዘናል፣ በሞት መካከል ቆመናል። ይሄንን ሞት በቃ እንድትለው እንለምንሃለን። ይሄንን ሞት በቃ እንድትል እንለምንሃለን። በቃ እንድትል እንለምንሃለን። ወንድሞቻችን በመንገድ ላይ አይቀሩ። ወንድሞቻችን አሞራ አይብላቸው፣ የጅብ ራት አይሆኑ። ወንድም ለወንድሙ ቃታ አይሳብ። አቤቱ ይበቃል የምትልበትን እጆችን ከማደሪያ አንሳ። አንተ ስትነሳ ሁሉም ይበቃል። አንተ ስትነሳ ሁሉም ይቆማል። የእኛን ባሪያዎችንና የምስኪኖችን ድምፅ እንድትሰማ በክርስቶስ ኢየሱስ ስም ለመን። የእናቶችና የአባቶችን በፊት ድፍት ያልነውን በሆሳና ከተማ ያለነውን የእኛን የቅዱሳንን ጩኸት ሰምተ ዛሬ አንድ መልስ እንድታሰማን እጸልያለሁ። እግዚአብሔር የዘላለም አምላክ አውቃለሁ የቤተ ክርስቲያን ክፋቷ ከፍ ብሏል። አውቃለሁ የቤተ ክርስቲያን አገልጋይ ክፋቱ ከፍ ብሏል። አውቃለሁ የቅዱሳን ክፋት ከፍ ብሏል። የአባትን መንገድ ተከትለሃልና አንተም ትጠፋለህ እንደሚል ቃልህ በአመጽና በክፋት የሄዱ አባቶቻችን የነሱን መንገድ ተከትለን በመሄዳችን ምክንያት እኛም እንዳንጠፋ ዛሬ እንለምንሃለን። አቤቱ በኢየሱስ ክርስቶስ ስም እንዳንጠፋ እንድታድነን እጅን እንድትልክልን በጌታ በኢየሱስ ስም እንለምንሃለን። ጸጋህ እንድታበዛልን እንለምንሃለን። ቸርነት እንዲበዛልን እንለምንሃለን። ኢትዮጵያ መሪዎችን ይቅር በላቸው፣ ሚኒስቴሮችን ይቅር በላቸው፣ አስተዳደሮችን ይቅር በላቸው፣ የፖሊስ አባላትን ይቅር በላቸው፣ ካቢኔዎችን ይቅር በላቸው፣ ከንቲባዎችን ይቅር በላቸው፣ ቄሶችን ይቅር በላቸው፣ ሸኪዎችን ይቅር በላቸው፣ ፓስተሮችን ይቅር በላቸው፣ ነቢያቶችን ይቅር በላቸው፣ ዘማሪዎችን ይቅር በላቸው፣ ሽማግሌዎችን ይቅር በላቸው፣ እናቶችን ይቅር በላቸው፣ ወጣቶችን ይቅር በላቸው፣ ሕፃናትን ይቅር በላቸው፣ ብሔር ብሔረሰቦችን ይቅር በላቸው፣ ሀብታሞችን ይቅር በላቸው፣ ድሃዎችን ይቅር በላቸው፣ አዋቂዎችን ይቅር በላቸው፣ ጠቢባንን ይቅር በላቸው፣ ባለጸጎችን ይቅር በላቸው፣ ተማሪዎችን ይቅር በላቸው፣ አስተማሪዎችን ይቅር በላቸው። እኛንም ባሪያህን ይቅር በል። እኛንም ባሪያዎችን ይቅር በል። እኛንም ሕዝብህን ይቅር በል። ስለ ችግረኞች ተነሳ፣ ስለሚሞቱት ተነሳ፣ ስለ ድሃዎቹ ተነሳ፣ ስለ ምስኪኖቹ ተነሳ። ዛሬ በእያንዳንዱ ቦታ ላይ ቸርነትን አድርግ። በቅርብ ቀናት እርቅን አሰማን፣ ምሕረትን አሰማን፣ መግባባትን አሰማን፣ አንድነትን አሰማን። አቤቱ እንድታሰማን ለመንን። እንባዎቻችንን ተመልከት፣ ጸሎታችንን ተመልከት። የወጣቱን ጸሎት ተመልከት፣ የአባቶችን ጸሎት ተመልከት፣ የሕፃናትን ማልቀስ ተመልከት። አቤቱ በቃ በለን። እናመሰግንሃለን። ስለ ሰማህን ተባረክ። መልካም ዜና ስለምንሰማ ተባረክ። ሀገሬ ሰላም ስለምትሆን ተባረክ። ምድሬ ሰላም ስለምትሆን ተባረክ። አገሬ ሰላም ስለምትሆን ተባረክ። ሁሉ በአንድነት ስለሚያመልክህ እናመሰግንሃለን። ክብር ላንተ ይሁን። እንወድሃለን በኢየሱስ ክርስቶስ ስም።